አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደና የተከበራችሁ ውድ ተከታዮቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ በስድስተኛ ወሬ ጎረቤቴን ሰርፕራይዝ አድርጌ አግኝቻታለሁ። እንግዲህ ድምጽ ከገባ የህፃንም ድምጽ ሊገባ ይችላል፣ የሌላ ሰው ሊገባ ይችላል። ሙስሙያ የት ሄዳ ነው? ዛሬ ዙረት ሄዳ ነው። ያው እንደተለመደው ዙረት፣ እኔ ብዙም ጊዜ ዙረት ሄዳለሁ። ዛሬ ደግሞ ለየት የሚያደርገው ዙረት ደስ የሚል ዙረት ነው። ሀቂቃ በጣም እጅግ በጣም ደስ ያለኝ ጎረቤቴን ልጇን ልትልክ ነው። በጣም ታወራችኋለች። እሷም ካሜራማን ናት። ዛሬ እዛው ያው አትታይም፣ አጅነቢ እሷም ሀቂቃ ለመናገር ሙፋጃ ነው የመጣውባት እና ስድስት ወር ይታያችሁ። ያው ዛሬ ሁላችንም እንደምናውቀው ከስድስት ወር በፊት ይሄ ሙዳህማ የቤት ሰበራ ከተጀመረ ወቅት ጀምሮ እንጃዛ አልወጣውም። እኔም ያው መውጣት የሚከለክለኝ ነገር አልነበረም። ሆኖም ግን ምርታሀት ሆኖ ሰው እየተረበሸ እዚህ ጋር እናንተም እየተረበሻችሁ ወጣችሁ መጨነቅ ብዙም አያስደስተኝም። ለዛ ነው እጃዛውን ብዙም እንትን አላልኩኝም ነበረ። ዛሬ ግን ያው የመጣው ነገር ይምጣ ብዬ መጥቻለሁኝ። ቤቴንም አየው ደስ አለኝ። ተከራይተን የምንኖርበት ቤት ምንም ቢሆን ምንም ትተን የምንሄድ የአረብ ቤት ቢሆንም ሀቂቃ እንደ ራሳችን ቤት ነው የሚያሳዝነን እና ቤቴን ከፍቼ የዘየርኩት ጎረቤቴን አገኘዋት፣ ልጇንም አገኘዋት እና በጣም ደስ ብለውኛል። ዛሬ እንግዲህ ከእሷ ጋራ ትንሽ ቆይታ አድርጌ ወደ ስራዬ እመለሳለሁ እንሻላ። ለዛ ነው ታጭብን እንዳይሆን እንትን እንዳይሆን እንዳይረዝምባችሁ ወደ ስራዬ እመለሳለሁኝ። መንገድ ላይ ሰላም ነበረ ስመጣ፣ እንሻላ እንደ ሰላም ያደርገው። እንደ በፊቱ አይደለም። አሁን ላይ ያው ትንሽ ፋታ እየሰጠ ይመስላል። ምናልባት ውጪ ላይ እንደዚህ ሰው ሲወጣ ምናምን ሊያዝ ይችላል። ግን አሁን ላይ ግን አልሐምዱሊላህ እንደ በፊቱ ውጪ ላይ ቤት ሰበራ ትንሽ ቀዘቀዘ ይመስላል። አላህ በዚህ በቃችሁ ይበለን እንሻላህ። ያው ይሄ ነው ብላችሁ ደግሞ ያው ሙስሙያ የተረጋጋ ነው ውጭ እያለች ነው ብላችሁ ወደ ውጭ እንዳትወጡ። ሀቂቀተን ትላንትና ነግሬያችኋለሁ፣ ወጥቼ ነበረ። ግን ምንድን ነው ሸረቶ ላይ ተፍቲሾች እንደነበሩ ነግሬያችኋለሁ። እና ጥንቃቄ እንዳለ ሆኖ ግን አልሐምዱሊላህ ከበፊቱ ግን ትንሽ እንደሚሻል ነው ያው የተረዳሁት ለማለት ነው። ዛሬ በጣም ደስ ብሎኛል። የስድስት ወር ቤቴን አይቻለሁኝ፣ አግኝቻለሁኝ፣ ጎረቤቴንም አግኝቻቸዋለሁኝ። ደስ ብሎኛል። እንግዲህ የጎረቤት ዚያራ ምን ያህል እንደሚያስደስት እናንተም ታውቁታላችሁ። ያስደስታል ሀቂቃ ማለት ነው። ቆይቻለሁ ሳልመጣ በስልክ ነው የማገኛት የነበረው። አሁን ደግሞ አጋጣሚ ልጇ ልትልክ ስለሆነ ሀቂቃ ብድግ ብዬ ምሳዬን እንዳቀረብኩኝ ወደ እሷ ቤት መጣሁ እላቸዋለሁ። እንግዲህ ካሜራ ማኔን ዛሬ እሷ አደረግኳት እና እስኪ ምን እንደተሰማት ሙፋጃ ምን እንደተሰማት ትንገራችሁ። እሷ ደግሞ እኔ በጣም አዝኛለሁ። ምን ያሳዝናል? የቱ ሙፋጃ ያስደስታል እንጂ የጀሞ ፋጃ ብቻ ደስ አለኝ። ሁሉ ነገር እንድረሳ አረገኝ። የሰጠችኝ ምክር በጣም ደስ የሚል ነው። አልሐምዱሊላህ አረጋጋችኝ። ተስፋ አለው ከዚህ በኋላ አልረበሽም በእሷ ምክር ብዬ ተስፋ አለኝ። ኢንሻአላህ ዱዓ አርጉልኝ፣ በዱዓ አትርሱኝ። ልጄ በሰላም ይግባ። ዱዓ አርጉልኝ፣ በዱዓ ብቻ አትርሱኝ ኢንሻአላህ። በነገራችን ላይ አንድ የምነግራችሁ ነገር ብኖር በፊት
አልহামዱሊላ ቤተሰቦቹ አዲስ አበባ ናቸው እህቶቹ አሉ ወንድሞቹ አሉ እናቷ አለች አላህ ያቆየላትና በጣም ገሪብ ነው የሚሆንባችሁ ስነግራችሁ አታምኑኝም ለአንዱ ሰው ወደ ገጠር ማብራት የሌለበት ቦታ እንኳን ልጅን ወልዶ ከችግር ከኔ ጋር ከሚፈተን ብሎ ይልካል እሷ ግን ከዚህም በፊት ልጅሽን ላኪ ከሱ ጋር እንደዚህ አትቸገሪ ላኪና እሱዛ ያኔ እንደልቡ ይኖር እንደልቡ ይማር ማለት ጻናት ሊገባ ይችላል ከትንሽ በኋላ ላኪ ስላት በጣም ምን አደረኩሽ ነው የምትለኝ የነበረችውና አሁን ግን ወላሂ አሁን አሻራ ለማሰጠት ነው ይሄድ ነው ስትለኝ ነው ያመንኩት እስከዛሬ ያመንኳት አልነበረም በቃ የምትሄደው እውነት አልመሰለኝም ልጇን የምትልከው ማለት ነው ለምን ላኪ ስላት ትደረግጣለች ረጀሙ ምን አደረኩሽ ምን በደልኩሽ ነው የምትለኝ የነበረውና ወምን አላጃይብ እንግዲህ ችግሮች ሲመጡ ሰው ችግርን መግፋት ማለት ቀላል እንዳይመስላችሁ የድሎት ችግሮችም አሉ የድሎትን ችግር እንኳን የችግር ሳይሆን የድሎት ችግር ራሱ ቀላል እንዳይመስላችሁ እና ይሄንን ስላችሁ እሱ አሁን ማሻአላ ቤተሰቦቹ አሉ በፍቅር እየተጠባበቁት ነው ግን ሁሉም እናት ሆዱ አንድ አይደለም የተለያየ ነው እሷ በጣም ሩሩና በጣም ስስ ከሆኑ ነርቨስ ከሆኑ እናቶች ተርታ ነው የምትመደበውና በቃ ልጇን መላክ አልፈለገችም አብሬው የፈለገ ነገር ይሁን አብሬ ሆናለሁ ብላ ነበረ የቆረጠችው ግን አሁን ይሄ የቤት እንትን ቤት ለቤት ሳበራ ዳህማ ርብሻው እንተረሱ በጣም ተጽዕኖ ፈጥሮባታልና ከዚህ አንጻር ነው አሁን ወደ ሀገር ለመላክ የቆረጠችው በጣም ነው ሐቂቃ ለመናገር የገረመኝ ብዙዎቻችሁ እንደዚህ ልጆቻችሁን የምትልኩበት ቤተሰብ እናቶቻችሁ እህቶቻችሁ ካሉ ከኔ ጋር ይቸገር ብላችሁ ብዙ ነገር ነው የሚጎዱት ስለ ልቦና ይጎዳሉ ወደ ውጭ ወጡ ንፋስ ካለ ተቀበሉ ልጆች ይታመማሉ ይጨነቃሉ ልጆቻችንንም እየጎዳን ራሳችንም ከምንጎዳ በቃ ደዚህ ቆርጠን ኸላስ እናት ካለችን ቤተሰብ ደና ቤተሰብ ካሉ እንላክና እዛ ይማሩ አገራችን ላይ እኛን አሳድጎ አገራችን እኛን አቅፎ አኑሮን ልጆቻችንን ያጥተዋል እና ሀቂቃ ነው የምላችሁ አሁን ቆርጣለች እሷም ኢንሻአላህ እንግዲህ ካሁን በኋላ ጠንክራ ለሱ ቶሎ ለመሄድ አላማ አንግባ ትሰራለች በፊት እንደ በፊቱ አይሆንም አሁን ልጄ ጋር ለመድረስ ብላ ብዙ ነገር ጥረት አድርጋለች አላማዋን አስቀምጣ ለዛ አላማ ግብ ተልኮም ይባል ነገር አለ አይደል ለዛ ትሰራለታለች ለዛ አላማው ትጥራለች ከዛም በኋላ ወደ ልጇ ትጨመራለች እሷምና በጣም ደስ ብሎኛል ባንድ በኩል ያው ልጇ ሲሄድ ቤቱ ጭር ይላል ግቢው ራሱ ያስጠላል ጠባን የቤቱ ኖር ነው የቤቱ ብዙ ነገር ነው ልጅን የለመዳችሁ ልጅ ጋር አኖራችሁ ስትልቁ ምን አይል ቤቱ ራሱ እንደምደብር ለእናንተ አልነግራችሁም እኔ እና ትንሽ ያው ብከብድም የተወሰነ ግን እሱ ለሱ ጤንነትና ለሱ እንትን ደግሞ ጥሩ ከሆነ ይሄ ነው በላጭ ያው አዱንያ ነውና አላህ ጤናውን ሙሉ ያድርግለት በሰላም ከቤተሰቦቹ ጨምረው ያ ረብ ኢንሻአላህ ባባዬ ሱድ ኩል ሰላም አለይኩም ኩል እና ኢንሻአላህ ወደፊቶች እንግዲህ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ ለዛሬ እንግዲህ እቺን አብረን ትንሽ እንመካከር እንነጋገር ሙፋጃዬንም ላሳውቃችሁ ይሄ ነው ሰላም አለይኩም ወራህመቱላሂ ወበረካቱ